አዲስ አበባ ከዓለም የዲፕሎማሲ ከተሞች መካከል በሶስተኛነት ደረጃ ላይ ትገኛለች። የአፍሪካ ህብረትን ጨምሮ ሌሎች ዓለም አቀፍ ተቋማት መቀመጫነቷን ከሚያሳድጉ ተግባራት መካከል ደግሞ ይህ የአዲስ አፍሪካ ዓለም አቀፍ የኮንቬንሽንና ኤግዚቢሽን ማዕከል ግንባታ አንዱ ነው። በዚህ እንግዶችን የሚመጥኑ የስብሰባ ማዕከላትን የማዘጋጀቱ ተግባር ተጠቃሽ ነው። አንደኛ የስብሰባ ቦታዎች የኮንቬንሽን የምንለውን ነው። ሁለተኛው ደግሞ ኤግዚቢሽን ወይም ደግሞ ትርኢት፣ ንግድ ትርኢት እና የመሳሰሉትን ለማሳየት ተብሎ የታሰበ እየተሰራም ያለ ነው። የኢትዮጵያን ትልቅነትና የዲፕሎማቲክ መቀመጫነቷን የሚያሳድግ ስራ ለመስራትና ይህንን ግዙፍ ፕሮጀክት ለመገንባት ላለፉት ዓመታት እንቅስቃሴዎች ሲካሄዱ ቆይተዋል። የአዲስ አበባ ከተማ አስተዳደር ትልቁን የአክሲዮን ድርሻ በመያዝም ከንግዱ ማህበረሰብ ጋር በመሆን ግንባታው መጀመሩን የማዕከሉ ምክትል ስራ አስኪያጅ ጋሻው አባተ ተናግረዋል። በ2006 አክሲዮን ማህበሩ ተቋቋመ። ትንሽ አክሲዮንም መሸጥ ተጀመረ። ከዚያ በኋላ የከተማ አስተዳደሩ በአመራርም በሀብትም ተቀላቅሎት በ2009 ዓ.ም መሰረቱ ተጣለ። በ2010 ጥቅምት ላይ ግንባታው ተጀመረ። በ11 ሄክታር ላይ ያረፈውና በሶስት ምዕራፍ ተከፍሎ ግንባታው እየተካሄደ የሚገኘው ዓለም አቀፍ የኮንቬንሽንና የኤግዚቢሽን ማዕከሉ ደረጃቸውን የጠበቁ የኮንፈረንስና የኤግዚቢሽን አዳራሾችን ከኮንፈረንስ ጋር ተያይዞም የሚያስፈልጉ አገልግሎት መስጫ ተቋማትንም የሚይዝ ነው። በሶስት ምዕራፍ ስናየው የመጀመሪያ አራት ትልልቅ አዳራሾች፣ አንድ የነሱ አጋር የሆነ ትልቅ ኮንኩርስ የሚባል ህንፃ፣ አንድ የድልድይ ላይ ሬስቶራንት የፊት ለፊት የምታዩት፣ አንድ የንግድ ማዕከል እዚህ በስተግራዬ በኩል የምታዩት፣ እነዚህን ነው የሚያጠቃል እና አንድ ዓለም አቀፍ ሆቴል። እነዚህ ናቸው የመጀመሪያው ዲዛይን የሚያሳየው። በምዕራፍ አንድ አንድ የኤግዚቢሽን አዳራሽ አለን። ወደ 5000 ካሬ ሜትር ነው የሚሆነው። ሁለተኛ ደግሞ ሁለገብ አዳራሽ የምንለው ለኤግዚቢሽን የሚታይበታል። የተለያዩ ኩነቶች የሚዘጋጁበት ቦታ ሆኖ ከላዩ ላይ ፎቅ ወይም ደግሞ በዚህ በባለሙያዎቹ አጠራር ሜዛኒን የሚባል ያለበት ቦታ ነው። እሱ 3900 4000 ስኩዌር ሜትር ነው። እንደገና ከኮንኩርሱ ላይ ከ329 ካሬ ሜትር በላይ ስፋት ያለው አንድ ትልቅ አዳራሽ አለ። ግንባታው በ2010 የተጀመረው የኮንቬንሽን ማዕከሉ በኮቪድ-19 ወረርሽኝ በኮንስትራክሽን ግብዓት እጥረትና ከተቋራጩ ጋር ተያይዞ በነበረ ችግር ግንባታው ሊዘገይ ይችላል። አሁን ላይ የነበሩ ችግሮች ተፈተው የምዕራፍ አንዱን አጠናቆ ወደ ስራ ለማስገባት እየተሰራ መሆኑን ነው ምክትል ስራ አስኪያጁ የሚያነሱት። ምዕራፍ አንዱ 97% ተጠናቋል። አሁን በምንነጋገርበት ሰዓት እኛ መስከረም ላይ ኢናጉሬት እናደርጋለን ብለን እየተንቀሳቀስን ነው። ከኢናጉሬሽኑ ቀጥሎ ኢሚዲየትሊ ኦፕሬሽን ነው። ኦፕሬሽኑንም ይጀምራል። ለሱ የሚሆኑ እንቅስቃሴዎችም ኦልሬዲ ተጀምረዋል። ይህ በግንባታ ላይ የሚገኘው ማዕከሉ ግንባታው ሲጠናቀቅ በሌሎች ሀገራት ከፍተኛ ገቢን እያስገኘ የሚገኘውን የኮንፈረንስ ቱሪዝም በኢትዮጵያ ለማሳደግም ሚናው ላቅ ያለ እንደሚሆን ይጠበቃል። የአዲስ አፍሪካ ኮንቬንሽን ሴንተር መገንባቱ በሀገሪቷ ላይ ኦልሞስት ከዚህ ከማይስ ቱሪዝም ጋር በተለይ ከስብሰባ ኢንዱስትሪ ጋር በተያያዘ ወይም ከኤግዚቢሽን ዝግጅቶች ጋር በተያያዘ አቅሙን በእጥፍ ነው የሚጨምረው። ከእጥፍ በላይ ሊጨምረው ይችላል። የቦታ ዝግጅቱ፣ ቤቱ ለዚሁ ዓላማ መሰራቱ፣ አሁን እየተካሄደበት ያለው የአመራር አካሄድ እና በዓለም አቀፍ ደረጃ እንዲተዳደር ፕሮግራም መያዙ፣ ይሄ ምንን ያስኬድልናል? ፕሮግራሙ ምን ያህል በሪጅናችን ላይ ከፍተኛ ዋጋ ያለውን ነገር ወይም ደግሞ ቫሊዩ ጨምሮ እንደመጣ ነው የሚያሳየው። ይሄ ፕሮጀክት በሚያልቅ ጊዜ በምስራቅ አፍሪካ ውስጥ አንዱ ግዙፉ ማዕከል ሆኖ ለመመረጥ የሚያስችለው ደረጃ ላይ ይወስደናል። ፎሪን ካረንሲ ነው የሚያመጡት። ባንኮቹ ይጠቀማሉ፣ መንግስት ይጠቀማል፣ ከፎሪን ህዝቡ ይጠቀማል። የዘመናዊነት የቴክኖሎጂ ግኝት መረጃ መለዋወጫ ነው ቦታው የሚሆነው። አሁን ላይ ለሆቴልና አፓርትመንት ሆቴል የሚሆን በግንባታ ላይ የሚገኝ ህንፃ ከተማ አስተዳደሩ ወደ ማዕከሉ እንዲጠቃለል ያደረገ ሲሆን ቀሪው ምዕራፍ አንዱ ሲጠናቀቅ የሚቀጥል መሆኑም ተጠቁሟል።